تینا استلن یه ریوت نو یه ریوت مرجاوت چنل ناس سماتو بساتاچن تگین تنال کتله ایو منچوچ چگین ناتون مرجاوت بزرگ کم از سماتاچن بفیت وان نان رسگود دیوچن بگرمیان نگراتون. بس من منتو تلك منين برات أمريكا يتوبيا من جستير ترات أورماس واتكال شالة سراويتون ديوتا أرمجاوس دالو بتلم إسكاهون أساس بالو كميلو مجلج أوجي يوسرت ورمجيلم أهون يستتشو مجلج مرجعتشيني نقراتشوال የትግራይውት ኦርነትን ተከትሎ ከትግራይ ክልል ተሰደው በሱዳን የሚገኙ ስደተኞች ሰልፍ መውጣታቸውን ሰምተናል የሰልፉ መልእክት ዘገባችን ያሰማቸዋል መንግስት በካዝናው የሚገኘው ጪ ምንዛሬ በመራቆቱ ከጥቁር ገበያ ዶላር እንደሚገዛ ዘግበን ነበር ዓለም ባንክ ሊወስድ ያቀደውን እርምጃ መረጃችን ይነግራቸዋል እንዲሁም በአማራ ክልል የነገሰው ውጥረትም የመረጃችን አካል ነው እነዚህንና ተጨማሪ መረጃዎችን ያደመጣችሁ አብራችሁን ቆዩ أمريكا يرترا سراويت تغرين لقون ديوتا بدقامي أساس سبج. يأمريكا منغست يسلام سممنتو سايقوادل تغباراوي مهون اندمي قباو أساس بوال. هلتوم تدراداري وچي يغب وطنق البمولو تغباراوي ليادرغي قباليالو ياغريتوا منغست يأبريتورياو سممنت بزلاك إنت اندي تروقوم أمريكا تراتوان تقتلال لچي تبلوال. بوان ننينتم يسلام سندو تغباراوي اندهون انكفات يفت أريالو يرترات وربكلو سفرو اسكاهون موتات عالمش حالو به مهانو یه سرایت موت از گیزیلی سد اوی مایک بانوسیل منگستو است و قل یه پریتوریا و یه سلام سمت منت سند یه فدرال منگستو حالا فی نت ادروگو کردن گجو انکت اندو گابزوی از گبوان یه بعد اگر تورماس ود ات بیهونم یه بلت گناو آگزازیه ننتگ برای میارگ بتاک میهون دفرت اسکاهون مغنت هال چلم هنوم بسم منت و تلک مینین برات آمریکا سرایتو کلمنم کدمونی تاوتو یه زبون سکوگلی بگ ای گبال ستل آساس بالچ یا آمریکا منگست یه توپ یا منگست یه ارتراد اورماس و تات کالچاله سرایتون دیوتا ارمجاوس دالو بیلم اسکاهون آساس بالو کمیلو مگلچ او چوچی یا سر ارمجایلم በሱዳን የሚገኙ የትግራይ ተወላጅ ስደተኞች ሰልፍ ወጡ የትግራይውን ጦርነት ተከትሎ ከትግራይ ክልል ተሰደው በሱዳን የሚገኙ ስደተኞች በከፋ ችግር ውስጥ መሆናቸው ተገልጿል በዋናነት ከውሃ እጥረት ጋር የተያዘ የጎላ ችግር አጋጥሟቸዋል የተባለው ስደተኞቹ እያጋጠማቸው ያለው ችግር እንዲቀረፍላቸው በሰልፍ ጠይቋል በስደተኞች ካምፕ ተገኝቶ ለወራት ውሃ ሲያቀርብላቸው የነበረው ግብረሰናይ ድርጅት በመውጣቱም ስደተኞች በውሃ ጥም ለከፋ ችግር መጋለጣቸውን አሳውቋል ሱዳን ከሚገኙ መጠለያ ጣቢያዎች አንዱ በሆነው ሐሽባ የስደተኞች መጠለያ ጣቢያ የሚገኙ ከ3000 በላይ ተጋሩ ስደተኞች ለ10 ተከታታይ ቀናት ውሃ ማግኘት አለመቻላቸውን የገለጹት በተጨማሪም ባለም አቀፍ የስደተኞች ህግ መሰረት ስደተኛ መሆናቸውን የሚገልጽ መታወቂያ አለማግኘታቸውና በዚህም ከንቅስቃሴ ጋር ችግር እንደሚያጋጥማቸው ገልጸው መሰረታዊ አገልግሎቶች እንዲሟሉላቸው መጠየቃቸውን የክልሉ የቴሌቪዥን ጣቢያ ዘግቧል በሱዳን ከ2 ዓመት በላይ የቆዩት የትግራይ ተወላጅ ስደተኞች ያለም ማህበረሰብ ችግራችንን አይቶ ድጋፍ ሊያደርግልን ይገባል ሲሉም ጠይቋል የዓለም ባንክ የኢትዮጵያን ብር በጥፍ ሊያዳክመው ነው ዓለም አቀፉ የገንዘብ ተቋም IMF እና ዓለም ባንክ በኢትዮጵያ ያለውን የሁለትዮሽ የውጭ ምንዛሪ ገበያ እንዳይቀጥል ለማድረግ የሚያስችል መፍትሄ ለማግኘት በዚህ ሳምንት ስብሰባ ሊቀመጡ ነው ስብሰባው በዚሁ ሳምንት መካሄድ በጀመረው የሁለቱ ተቋማት አመታዊ የስፕሪንግ ጉባኤ ጎን ለጎን እንደሚካሄድ ተገልጿል በኢትዮጵያ ያለው የሁለትዮሽ የምንዛሪ ገበያ ትልቅ ማነቆ ሆኖ ቆይቷል ህጋዊ የምንዛሪ ገበያ ጥቂቶችን ብቻ ነው የሚያገለግለው ህገወጥ የሆነው የትዩ ገበያ ደግሞ በጣም ውድ ስለሆነ እሱም ጥቂቶችን ያገለግላል ስለዚህ የኢትዮጵያ ምንዛሪ ገበያ ውጤታማ ሊሆን አልቻለም ይህንን ችግር ለመፍታት በዚህ ሳምንት በጠረጴዛ ዙሪያ እንሰበሰባለን ሲሉ የዓለም ባንክ ፕሬዝዳንት ዴቪድ ማልፖስ ገልጿል ፕሬዝዳንቱ እንዳሉት በኢትዮጵያ ካለው 120 ሚሊዮን ህዝብ አብዛኛው በሁለትዮሽ ገበያ ስርዓት ምክንያት እየተጎዳ እንደሆነ ገልጿል ህጋዊውን የምንዛሪ ገበያና የትዩ ገበያን አንድ ለማድረግ የብርን የመግዛት አቅም አሁን ካለበት ቢያንስ
በጽፍ በማውረድ የጥቁር ገበያው አሁን ካለበት እኩል ማድረግ ግዴታ መሆኑን ሁለት ተቋማት ሲወተውቱ እንደነበር ምንጮች ገልጿል። IMF እና ዓለም ባንክ ኢትዮጵያ የውጭ ምንዛሪ ጥረት አላት ብለው አያስቡም። ችግሩ የምንዛሪ አስተዳደሩ ነው ብለው ይደመድማሉ። ለዚህ ደግሞ ምክራቸውን የብርን የመግዛት አቅም እንደገና በማውረድ የጥቁር ገበያው ምንዛሪ አሁን ካለበት እኩል ማድረግ ነው። ከዚያ በኋላ ጥቁር ገበያው አሁን ካለበት አማካይ 100 ብር አካባቢ ከፍ ያለ ለመሄድ አይችልም ወይም ረጅም ጊዜ ወስድበታል ብለው ያስባሉ ሲል ሪፖርተር ዘግቧል። ይህ ሆኖ ሳለ መንግስትም በካዝናው የሚገኘው ውጭ ምንዛሪ በመራቆቱ ከጥቁር ገበያ ዶላር እንደሚገዛ ዘግበን ነበር። መንግስት በኮምቦልቻ ያልታጠቁ ሰዎችን ገደለ። በኮምቦልቻ ከተማ ሰላማዊ ሰልፍ ላይ ከነበሩ ግለሰቦች ሁለት ሰዎች ሲሞቱ ከ12 የሚበልጡ ተጎድቷል ተብሏል። ትናንት ረፋድ ላይ በኮምቦልቻ ከተማ ሰላማዊ ሰልፍ እየተደረገ በነበረበት ወቅት የልዩ ኃይል አባላት የተያዙ አሉ የሚል መረጃ በመሰራጨቱ ከመከላከያ ሰራዊት ጋር ግጭት ውስጥ መገባቱን ነዋሪዎች ገልጿል። በኮምቦልቻ አንድ ጤና ጣቢያ ውስጥ የሚገኙ ምንጮችን ዋቢ አድርጎ አዲስ ዜቤ እንደዘገበው አንድ ሰው እዛው ተኩስ የተከፈተበት ስፍራ ላይ ህይወቱ ማለፉ እና ሌላ አንድ ሰው በአምቡላንስ ወደ ጤና ጣቢያ እየተወሰደ ሳለ ህይወቱ አልፏል ብሏል። በተጨማሪም 12 የሚሆኑ ሰዎች ከባድ ጉዳት ደርሶባቸው ወደ ኮምቦልቻ ጠቅላላ ሆስፒታል መወሰዳቸውን የሚገልጹት ነዋሪዎች አምቡላንስ በተደጋጋሚ ሲመላለስ እንደነበረና የተጎጂዎች ቁጥር ከፍ ሊል እንደሚችል ተናግሯል። በአሁኑ ሰዓት በኮምቦልቻ ከተማ ከመደበኛ ጊዜው የተቀዛቀዘ እንቅስቃሴ መኖሩንም ተዘግቧል። አብን ብልጽግና ፋሽስት ሆኗል አለ። የመከላከያ ኃይልም ወገንተኝነቱ ለአማራ ልዩ ኃይል እንዲሆን አሳስቧል። ብልጽግና ያዘጋጀው የስድስተኛው አገራዊ ምርጫ አዳማቂ የትግራይን ጦርነት ደጋፊ የነበረው አብን ብልጽግና የክልሉ ልዩ ኃይሎች እንዲፈርሱ ያሳለፈውን ውሳኔ በጽኑ ተቃውሟል። የተቃውሞ ምክንያትም ከትግራይ ጋር በማነጻጸር ሲሆን የትግራይ ኃይሎች ትጥቅ ሳይፈቱ የአማራ ታጣቂዎች ለምን ይፈታሉ የሚል መሆኑን በተደጋጋሚ መግለጫዎቹ ገልጿል። የፓርቲው 5 የፓርላማ አባላት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የክልሉ ልዩ ኃይሎች እንዲፈርሱ ያሳለፈውን ውሳኔ በፌዴራል መንግስት ስምና በመከላከያ ሰራዊት ኃይል እርምጃ ለማስፈጸም የሚያደርገውን ፋሽስታዊ እርምጃ ሊያቆም ይገባል ብሏል። እንደ አካልና ግለሰብ የሚቀርብባቸውን ጥያቄዎችና ትችቶች የብሔርና ሃይማኖት ቅርጽ በመስጠት ነቀፌታዎቹ የሆነ ብሔርና ሃይማኖት ላይ የቀረቡ በማስመሰል ወደ ለየለት ህዝብን በህዝብ ላይ የሚያነሳሳ የዘር ፍጅት ቅስቀሳ ገብቷል። አገዛዙንም ግጭትን እንደ ህልውና ማስቀጠያ መሳሪያ እየተጠቀመበት ይገኛል ሲሉ ጽፏል። የብልጽግና ፓርቲ በመረጠን በህዝባችን ላይ እየፈጸመ ያለውን ፋሽዝም በጽኑ እናወግዛለን ያሉት የፓርላማ አባላቱ ፓርቲው በስራ አስፈጻሚ ኮሚቴው የክልል ልዩ ኃይሎች በተመለከተ ያስተላለፈው ውሳኔ በየትኛውም የሀገሪቱ ህግ ለፓርቲው በስልጣንነት ያልተፈቀደ ሆኖ እንዳገኙት በደብዳቤያቸው ጠቅሷል። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ ይህንኑ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ህግ የጣሰ ውሳኔ በመመርመር በፓርቲው ላይ ተገቢውን የህግ እርምጃ እንዲወስድ ሲሉ ጠይቋል። ይህ በእንዲህ ያለ ባልደራስ አማራ ሊታገል ይገባል ብሏል። የክልሉ ታጣቂዎችም ትጥቃቸውን እንዳይፈቱ አሳስቧል። እንደ አብን ሁሉ ባልደራስ ለእውነተኛና ዴሞክራሲ ፓርቲ መንግስት እየወሰደው ያለው እርምጃ አማራን ለማዳከም ነው ብሏል። የአማራ ልዩ ኃይል ፋኖና ሚሊሻን መበተን፣ የአማራ ህዝብ ጥቃት እንዲፈጸምበት ማመቻቸት ነው ሲል ፓርቲው አስታውቋል። የጎሳ ፖለቲካ አራማጆች የአማራ ህዝብ ቀጣይ ጥቃት እንዲፈጸምበት ሁኔታዎችን ለማመቻቸት የአማራ ልዩ ኃይል ፋኖንና ሚሊሻውን ለማፍረስ ቀን ከሌት እየባዘኑ ይገኛሉ ሲል ባልደራስ ገልጿል። በንጹሃን ህይወት ላይ የሚቆምሩ ፖለቲከኞች ብሎ ፓርቲው የጠራቸው አካላት የአማራን ህዝብ ትጥቅ አስፈታለሁ በማለት ሀገሪቱን መውጫ ወደሌለው መቀመቅ እያስገቧት እንደሆነ ሊሰመርበት ይገባል ሲል አሳስቧል። ወቅታዊውን ሁኔታ ትግል ሲል የጠራው ባልደራስ ለእውነተኛ ዴሞክራሲ በሰላማዊ ሰልፎች ላይ ጥቃት በመሰንዘር ትግሉን ወደኋላ መጎተት አይቻልም ሲል አስታውቋል። ቀይ መስቀል በአማራ የሚገኙ ሰራተኞች ደህንነት አሳስቦኛል አለ። የዓለም አቀፍ ቀይ መስቀል ማህበር በአምቡላንስ ተሽከርካሪውና በጤና ሰራተኞቹ በአማራ ክልል እየተፈጸመ ያለው ጥቃት እንዳሳሰበው አስታወቀ። ለህብረተሰቡ አገልግሎት እየሰጡ የሚገኙት የቀይ መስቀል አምቡላንስ ተሽከርካሪዎችና የጤና ችግር ለገጠማቸው የህክምና አገልግሎት በመስጠት ላይ የነበሩት ሰራተኞቹ ላይ ጥቃት መፈጸሙን የዓለም አቀፍ ቀይ መስቀል ማህበር ገልጿል። የዓለም አቀፍ ቀይ መስቀል ማህበር የጤና ሰራተኞች፣ አምቡላንሶች እንዲሁም ሆስፒታሎች በየትኛው
ማንኛውም ሁኔታ ውስጥ ኢላማ መሆን የለባቸውም በማለት ሁልጊዜ ሊጠበቁ ይገባልም ሲል አሳስቧል። ባለፈው እሁድ ሁለት የካቶሊክ ሪፎሊ ሲአርኤስ ሰራተኞች በክልሉ እየተካሄደ ባለው ተቃውሞ መገደላቸው ይታወሳል። ደብረ ብርሃን ያዲስ አበባ ተፈናቃዮችን አለቀበል ማለች። ካዲስ አበባ ዙሪያና ኮሮሚያ ክልል ቤት የፈረሰባቸው ተፈናቃዮች ተበራክቷል ያለው የደብረ ብርሃን ከተማ አስተዳደር ካሁን በኋላ ተፈናቃዮችን የመቀበል አቅም የለኝም ብሏል። ከ28000 በላይ ተፈናቃዮች በችግር ውስጥ የሚገኙበት ደብረ ብርሃን ከተማ ካዲስ አበባ ዙሪያና ኮሮሚያ ክልል ተጨማሪ ተፈናቃዮችን በመቀበሉ የደብረ ብርሃን ከተማ አስተዳደር ካቅሙ በላይ እንደሆነበት አስተውቋል። በደብረ ብርሃን ከተማ ካንድ አመት በላይ በመጠለያ ጣቢያ የቆዩ ተፈናቃዮች የሚገኙ ሲሆን እስካሁን ድረስ የደብረ ብርሃን ከተማ ህዝብና ካንዳንድ ድርጅቶች ውጭ መንግስት ተገቢውን ድጋፍ ያደረገላቸው ባለመሆኑ ለችግር መጋለጣቸውን ተፈናቃዮች ቅሬታቸውን ገልጿል። የከተማዋ ከንቲባ ጽፈት ቤት አንተነህ ገብረ እግዚአብሔር ከተማዋ ከሰዎች ተጠግተውና ቤት ተከራይተው የሚኖሩትን ሳይጨምር ኮሮሚያ ክልል የተፈናቀሉ በስድስት መጠለያ ካምፕ ውስጥ የሚገኙ ከ28000 በላይ ተፈናቃዮች ይገኛሉ ብሏል። አብዛኞቹ ተፈናቃዮች አንድ አመት ከ6 ወር በላይ በመጠለያ ጣቢያ መቆየታቸውን እና ቀደም ሲል በከተማው ኗሪና በጎ ፈቃደኞች ድጋፍ ይደረግላቸው እንደነበረ አሁን ግን በጊዜ ርዝመት የከተማው ኗሪ መሰላቸቱ ተፈናቃዮች ከፍተኛ የምግብ ችግር መጋለጣቸው ተዘግቧል። ከበጎ ፈቃደኞች የሃይማኖት ተቋማትና ሌሎች መንግስታዊ ካልሆኑ ድርጅቶች ውጭ ዘንድሮ በፌደራሉም ሆነ በክልል መንግስት የተደረገ ድጋፍ አለመኖሩንና የክልሉ መንግስት ድጋፍ እንዲያደርግ በተደጋጋሚ ቢጠየቅም ምላሽ አለመስጠቱን ማወቅ ተችሏል። በተጨማሪ በአዲስ አበባ ዙሪያ ቤታቸው የፈረሰባቸው አዳዲስ ተፈናቃዮች እየመጡ ነው ያሉት የተፈናቃዮች አስተባባሪው እነዚህን ተፈናቃዮች የከተማ አስተዳደሩ ማስተናገድ ባለመቻሉ ለከፋ ችግር መዳረጋቸውን ገልጿል። የደብረ ብርሃን ከተማ አስተዳደር ለዓለም የምግብ ድርጅት የድጋፍ ጥያቄ ቢያቀርብም የክልሉ መንግስት ከአቅሜ በላይ ነው ማለቱ ድጋፍ ማድረግ እንደማይችል ተገልጾላቸዋል። ኢሰመጉ መንግስት ያስቀመጠ ያለውን ክልከላ ተቃወመ። መንግስት የልዩ ኃይል አባላትን መልሶ ከማደራጀት እንቅስቃሴ ጋር ተያይዞ እየተፈጸሙ ያሉ ሰብአዊ መብቶች ጥሰቶችን እንዲያስቆም ኢሰመጉ ጠየቀ። ማንኛውም ሰው ሰላማዊ ሰልፍ የማድረግ መብቱንና ሐሳቡን በነጻነት የመግለጽ መብቱን የሌላውን መብት ባልጣሰ መልኩና በህግ አግባብ እንዲለማመድ እንዲሁም መንግስት ሰዎች እነዚህን መብቶች እንዳይጠቀሙ አላግባብ ገደቦችን እንዳይጥልም ጉባኤው አሳስቧል። በተጨማሪም መንግስት ከጉዳዩ ጋር ተያይዞ የተዘጉ መንገዶችን በማስከፈት የዜጎችን የመዘዋወር መብት እንዲያስከብር ኢሰመጉ በመግለጫው ጠይቋል። መንግስት ይህን መልሶ የማደራጀት እንቅስቃሴ በሚከውንበት ወቅት ከስጋት የጸዳ እንዲሁም የሀገሪቱን ጸጥታ፣ ሰላም፣ የዜጎች ደህንነት የሚጠበቅበትና ሰብአዊ መብቶች የሚከበሩበት አገራዊ ግንባታ ላይ ያተኮረ መሆን እንዳለበት የኢትዮጵያ ሰብአዊ መብት ጉባኤ አሳስቧል። በተጨማሪም መንግስት የልዩ ኃይል አባላትን መልሶ የማደራጀት እንቅስቃሴው ጋር ተያይዞ እየተፈጸሙ ያሉ ሰብአዊ መብቶች ጥሰቶችን እንዲያስቆም የተጠየቀ ሲሆን መሰል ጥሰቶች እንዳይፈጸሙ ተገቢውን በቂ ትኩረትና ጥንቃቄ ሰጥቶ ሊሰራ ይገባል ተብሏል። መንግስት በከባድ ወንጀል የከሰሳቸው ተጠርጣሪዎች ፍርድ ቤት በነጻ ለቀቃቸው። ከአዲስ አበባ ኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በከባድ የሙስና ወንጀል ከተከሰሱ ግለሰቦች ውስጥ 5ቱ በፍርድ ቤት ነጻ ተባሉ። የቀድሞ የአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱን ጨምሮ በኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ ከባድ የሙስና ወንጀል ክስ የተመሰረተባቸው 5 ግለሰቦች በፌዴራል ከፍተኛ ፍርድ ቤት ነጻ ተባሉ። በዚሁ መዝገብ ክስ ከቀረበባቸው ግለሰቦች መካከል አንድ ተከሳሽ በሌሉበት ጥፋተኛ ሲባሉ ቀሪ 5 ተከሳሾች ደግሞ የተከሰሱበት ድንጋጌ ተቀይሮ እንዲከላከሉ ፍርድ ቤቱ በይኗል። ይህን ብይን የሰጠው ዛሬ ረቡዕ ሚያዝያ 4 ቀን 2015 የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ችሎት ነው። ችሎቱ 5 ተከሳሾችን በነጻ ያሰናበተው አቃቢ ሕግ ባቀረበው የሰውና የሰነድ ማስረጃ ወንጀሉን በበቂ ሁኔታ ባለማስረዳቱ መሆኑን ኢትዮጵያ ኢንሳይደር ዘግቧል። በነጻ ከተሰናበቱት ውስጥ የአዲስ አበባ ከተማ የቴክኒክ ሙያና ስልጠና ቴክኖሎጂ ልማት ቢሮ ምክትል ኃላፊ የነበሩት አቶ አብርሃም ሰርሞሎና የከተማዋ የቤቶች ልማት ኮርፖሬሽን ቢሮ የአይሲቲ ዳይሬክቶሬትን ሲመሩ የነበሩት አቶ ኩምሳቶ ላይ ይገኙበታል። የሪዮት መረጃዎች አበቁ። መልካሙን ተመኘን።